ዋና ዋና ዜናዎች። ብልጽግና ፓርቲ የኢትዮጵያውያንን በተለይም የአማራ ህዝብን ጥያቄዎች የመመለስ አቅም የለውም ሲሉ ከድምጽ ወያነ ቴሌቪዥን ጋር ቆይታ የነበራቸው የአብን ሊቀመንበር ዶክተር ደሳለኝ። ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። አበይት ርዕሰ ጉዳዮችን በማስቀደም የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሸዊት አብርሃም። ቀዳሚ ወዳደረግነው ዜና እናልፋለን። ሁራ ሰለስተ ጭፈራ ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ ለትውልድ ለማስተላለፍ እየተሰራ መሆኑ ተገለጸ። የአጽቢ ወንበርታ ወረዳ ተወላጆች የልደት በዓል አከባበር በዓለም ቅርስነት ለማስመዝገብ እየሰሩ መሆናቸውን ለድምጽ ወያነ ቴሌቪዥን ተናግረዋል። ባልደረባችን አንገሶም አብርሃ ዝርዝሩን ተከታትሎታል። በአጽቢ ወንበርታ ወረዳ የሚዘወተረው የሁራ ሰለስተ ጭፈራ ከባህላዊ መገለጫውን ባለፈ የልደት በዓልን ልዩ ማድመቂያና ማብሰሪያ ተደርጎ ሃይማኖታዊ መገለጫ እንዳለውም ይነገራል። ታዲያ ይህ ባህላዊና ሃይማኖታዊ እሴት በዘመን አመጣሽ ልማዶች ሳይበረዝ ወደ ትውልድ እንዲተላለፍ በርካታ ስራዎች እየሰሩ መሆናቸውን የአካባቢው ተወላጆች ነግረውናል። ተወላጆቻችን ከአቦታችን የመጣ ባህል ነው፣ እኛም ይዘን እየሄድን ነው። እንደውም ከነበረ በበለጠ ለማሳደግ አሁን እንዳይበረዝ ያ ወጣት የተለያዩ የምዕራብ ሀገራት ምናምን አንዳንድ አለባበስና ባህል ከዛ መስነቅ ስላለ እንዳይበረዝና እኛም ወላጆቻችን በጣም አደርገው ነው ያሳለፉ ወደኛ እኛም ለልጆቻችን ይህን ሁራ ሰለስተ የሚባልና ጋና የሚባል ተጠናክሮ እንዲመላለፍና በዓለም ህዝብ እንዲታወቅ እንሰራለን። በአራት አይነት ደረጃ ነው የሚሰለፈው ህዝብ። አንደኛ ትላልቅ ሰዎች፣ የደረሱ ሰዎች፣ እንደገና ወጣት ወደ 10 15 የሚሆኑ ከዛ ደግሞ 7 እና 10 የሆኑ ህፃናት ልጆችም አይታችኋቸዋል ትናንትና ሲዞሩ። ትውልድ ሁሉ ተከትሎት እንዲሄድ እንዳይደበዝዝ እየደመቀ እንዲሄድ በእንደዚህ አይነት መልክ ነው ተሳትፎ። ይሄ ተራ ነገር አይደለም፣ ወይ ተውኔት አይደለም፣ ወይ ቃኤላውያን ዘፈን አይደለም። ልደተ ክርስቶስ ማብሰሪያው ነው። በየቤቱ ይዞራል፣ በየቤቱ የምስራች ይነገራል። መጀመሪያ ቤተ ክርስቲያን ነው የሚዞር የነበረው። ነገር ግን አሁን በአንድ አፍታ በወረዳ ላይ እንዲከበር ዓለም እንዲያውቁ ይደረግ ተብሎ ነው ለእንደዚህ አይነት የበቃ። የልደት በዓል አከባበር በአጽቢ ወንበርታ ወረዳ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም ቅርስነት ለማስመዝገብም ጥረት እያደረጉ መሆናቸውን ገልጸዋል። ወደፊት እኛንም በዓለም ላይ እውቅና አግኝቶ እንደገና መከበር ያለበት ለሁሉ ባህሎች የመጀመሪያ የሆነ ስለዚህ ይሄ ነው መጀመሪያ መቅረብ ያለበት መከበር ያለበት መታወቅ ያለበት ለዓለም ህዝብ በሙሉ ነው። ድህነት ይዞ የመጣ ጌታችን ኢየሱስ ክርስቶስ እና ለአጽቢ ብቻ አይደለም፣ ለትግራይ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለአፍሪካ ብቻ አይደለም፣ ለዓለም ህዝብ ነው ድህነት ሆኖ የመጣው። ስለዚህ ይሄ በቀላሉ የሚታይ ነገር አይደለም፣ ቅድሚያ ተሰጥቶት መከበር አለበት ብለን ነው የምንጠረው ያለ ነው። ልጆቻችን ደግሞ ባህላቸውና የአባታቸው ባህል ይዞ አሳድጎ ከዛ በበለጠ ባለ ወቅት በቴክኖሎጂና በተለያዩ እድገቶች እንዲሄድ እንደዛ ነው እየሰራን ያለን። የልደት በዓል በአጽቢ ወንበርታ ወረዳ በየአመቱ በሁራ ሰለስተ ጭፈራ ታጅቦ ይከበራል። የትግራይ ህዝብ ደህንነትና ህልውናን ለማረጋገጥ የሚያስችል የፖለቲካ ፓርቲዎች ፎረም በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎች የትግራይ ክልል መንግስትና 12 ሲቪክ ማህበራትን በማቀፍ ተመሰረተ። የተመሰረተው ፎረም የፖለቲካ ርዕዮተ ዓለምና አሰላለፍ ልዩነት ሳይበግራቸው በአንድነት ለመስራት እንደሚያስችል ተገልጿል። ለገብረ ሚካኤል ደሳለኝ ዘገባ ትርሃ ስድሓ ነው። የሀሳብና ርዕዮተ ዓለም ልዩነት ሳይበግራቸው በትግራይ ክልል የሚገኙ የፖለቲካ ድርጅቶች ማለትም ህወሓት፣ ባይቶናና ሳልሳይ ወያነ ትግራይ፣ የትግራይ መንግስትና ሌሎች ሲቪል ማህበረሰብ በትግራይ ደህንነትና ህልውና ዙሪያ በህብረት ለመመከት የሚያስችል ፎረም መስርተዋል። በፎረሙ ህዝባዊ ወያነ ሓርነት ትግራይን በመወከል የተገኙት አቶ አማኑኤል አሰፋ ፎረሙ በትግራይ ህዝብ ጫንቃ ላይ እየደረሰ ያለውን አደጋ በተደራጀ መልኩ ለመታገል የሚያስችል ነው ብለዋል። ተፈላላይ ሀሳብ ክል ይክእል እዩ ዝተፈላለየ ፖለቲካዊ ርእዮተ ኣረኣያ ክህልየና ይኽእል ኣሰላልፍ የተለያዩ ሀሳቦች የፖለቲካ ርእዮተ ዓለምና አሰላለፍ ሊኖረን ይችላል። ሆኖም ሁላችንም አንድ የሚያደርገን የትግራይ ህዝብ አለ። ስለሆነም በትግራይ ህዝብ ህልውናና
ደህንነት ልንለያይ አንችልም ልንደራደርም አይገባም ደህንነት ንዝብ ትግራይ ፍጹም አይንደራደርን የባይቶና አባይ ትግራይ ምክትል ሊቀመንበር አቶ አብርሃ ተክሎ በበኩላቸው የትግራይ ህዝብ ጉዳይ ሁሉንም የሚመለከት ነው ካሉ በኋላ በአንድነት ተቀናጅተን ለህልውናችንና ለአንድነታችን ልንታገል ይገባል ብለዋል ተዘኒው ሁነታት ናይ ዋዕሉ ጸገም ነው ለው ግን ካ ጸጋው ነው ለው ስለዚህ ያለው ሁኔታ የራስ የሆነ ችግርም ጸጋም አለው ስለሆነም ሁኔታው ወደ ጥቅሞችን ልንቀይረው ይገባል ዋናው ነገር ለሚያጋጥም እንቅፋት ወደ ጥቅም መቀየር ነውና የትግራይ ህዝብም አሁን ለገጠመው ችግር ወደ ጥቅሙ ሊቀየረው ይገባል ክኖጥሮሉ ይግባ የትግራይ ኢኮኖሚያዊ አቅም ማጠናከር ማህበራዊና ፖለቲካዊ እንቅስቃሴዎቻችንም የትግራይ ጥቅም መሰረት ያደረገ መሆን እንዳለበት ተገልጿል። የትግራይ ህዝብ ህልውናና ደህንነት ድርድር ውስጥ መግባት የሌለበት ጉዳይ በመሆኑ በጽናት እንታገላለን ያሉት ደግሞ የሳልሳይ ወያነ ትግራይ ምክትል ሊቀመንበር አቶ አሉላ ኃይሉ ናቸው። በሐደ ክንሰርህና በተለይ ልዩነታችን እንዳለ ሆኖ በጋራ እንሰራለን። ለወደፊት ህዝባችን ደህንነቱ ተጠብቆ ሊኖር ግድ ስለሚል በአንድነት እንሰራለን። በቀጣይነትም ተመሳሳይ አቋም ያላቸው አካላት እያስገባን የምንሄድ ይሆናል። የምናባክነው ኃይል አይኖረንም። ለንጣዋጣው ኃይል ይህልውን ማለት ነው። የትግራይ መንግስትን በመወከል የፎረሙ ሰነድ የፈረሙት የትግራይ ክልል ህዝብ ግንኙነት ቢሮ ኃላፊ ወይዘሮ ሊያካታ በሀገሪቱ የተፈጠረው አደገኛ ፖለቲካዊ ቀውስ ትግራይን ለማሸማቀቅ የሚደረጉ ሴራዎች እንደተጋሩ አንድነታችን አጠናክረን በተደራጀ መልኩ ልንመክታቸው ይገባል ብለዋል። ፍላይ ሰላምና ንምዝራክ አድነትና ንምዝራክ በተለይም ሰላማችንና አንድነታችንን ለመሸርሸር ትግራይ እንደ ትግራይ እንድትበታተን እንዲሁም አሁን በተፈጠረው ሁኔታ መከተን እንዳንወጣ የሚደረጉ እንቅስቃሴዎች ደግሞ ሊቆም ይገባል። የትግራይ ህዝብ ከውጭ በሚመጡ ተጽኖች አይበገርም። ይሁንና በውስጣችን አንድነታችንን ለመሸርሸር የሚደረጉ እንቅስቃሴዎች መመከት ይገባል። በዩቲዩብ ከቃለሰሉ ዘለው ወይዝ መስለን ማለት የተመሰረተው ፎረም 3 የፖለቲካ ድርጅቶችን ጨምሮ የትግራይ መንግስትና 12 ሲቪል ማህበረሰብን ያቀፈ እንደሆነ ለማወቅ ተችሏል። በትግራይ ክልል የሚገኙ ዳስ የመማሪያ ክፍሎችን ወደ መደበኛ የመማሪያ ክፍል ለመቀየር ርብርብ እየተደረገ መሆኑ ተገለጸ። ኢማጂን ዋን ዴይ የተሰኘ በጎ አድራጎት ድርጅት በአፈሮም ወረዳ ያስገነባውን ትምህርት ቤት አስመርቋል። አለነካሳ ዝርዝራለው። በአፈሮም ወረዳ ጣቢያ ዝዋን ጉይላ ሀገሮ አንደኛ ደረጃ ትምህርት ቤት ተማሪዎች በዳስ ይማሩ ነበር። አሁን ግን ኢማጂን ዋን ዴይ ትምህርት ቤት በመገንባቱ የተማሪዎች ችግር ተፈቷል። ትምህርት ቤቱ ለመገንባት ትብብር ላደረጉ አካላትም የኢማጂን ዋን ዴይ ስራ አስኪያጅ በኢትዮጵያ ዶክተር ሰዒድ አማና መስግነዋል። እኛና የክልሉ መንግስት፣ የወረዳው መንግስት፣ የዞን መንግስት እንዲሁም ደግሞ ይሄን ትምህርት ቤት በጣም ለየት የሚያደርገው የዚህ ማህበረሰብ ተወላጅ የሆነ አቶ ማሪ የሚባል ውጭ ሀገር የሚኖር ዲያስፖራ አስተዋጽኦ በማድረግ ይህ ትምህርት ቤት ዛሬ እውን ሊሆን ይችላል ማለት ነው። በትግራይ ክልል የኢማጂን ዋንዴ አስተባባሪ አቶ ሐለፎም ገዛይ በክልሉ ያለው የመማሪያ ክፍሎች እጥረት ለመቀነስ ከመንግስትና ከህዝብ ጋር አብረው እየሰሩ መሆናቸው ተናግረዋል። በእኛ እንሰራለን ምስ ህዝብና እንሰራለን ብቻችን አንሰራም ከህዝብ ጋር ነው እንሰራው። በእርዳታና ጠባቂነትም አናምንም። ከውጭ የሚመጡትም ከኛ ጋር አብሮ ለመስራት እንጂ እርዳታ አይደለም ይዘው የሚመጡት። በዚህ ወረዳ 75 ትምህርት ቤቶች አሉ። በሁሉም ትምህርት ቤቶች ደርሰናል። ግንባታ ለሚያስፈልገው ግንባታ፣ መጻፍ ለሚያስፈልገው መጻፍ፣ ስልጠና ለሚያስፈልገው ስልጠና እንዲሁም የትምህርት ቁሳቁስ እየሰጠን ከህዝብና መንግስት ጋር አብረን እየሰራን መጥተናል። በዚህ ወረዳ 25 መማሪያ ክፍሎች በመገንባት ዳስ የነበረውን ወደ ክፍል ተቀይረዋል ማለት ነው። ይህም ከነ ሙሉ ቁሳቁስ ሽንት ቤትና ውሃ የሚያስፈልገውን ውሃ እየተሰራበት ተቀይሮ ማለት ነው። ንስሙሉ ናውቱ ንሽንት ቤቱ ማይዘድሌ ደማ ማይና ተሰርሐሉ ማለት ነው። የትግራይ ክልል ትምህርት ቢሮ ምክትል ኃላፊ አቶ ባህታ ወልደ ሚካኤል በበኩላቸው የተሰራውን ትምህርት ቤት በዳስ ትምህርታቸው ሲከታተሉ ለነበሩ ተማሪዎች ምቹ ሁኔታ እንደፈጠረላቸው ገልጸው ወላጆችና መምህራን ኃላፊነታቸው በመወጣት የሰለጠነ ዜጋ በማፍራት ረገድ የድርሻቸው ማበርከት አለባቸው ብለዋል። ሐንቲት አድ ተዓቢ በትምህርት ይዩ ድንቁርና ተትፊኻ በትምህርት ብዝግባ ተማዕብልካ አንድ ሀገር የሚያድገው በትምህርት ነው። ድንቁርና ካጠፋህ በትምህርት በሚገባ ካደግ ድህነትም ይጠፋል፣ ሰላምም ይረጋጋል። ድህነት የሚጠፋው ሰላም የሚረጋጋት ልጆቻችን በሚገባ ሲማሩ ነው። ይህ እድል ሳይገኙ በንፋስና በዳስ ሆነው እየተማሩ ቆይተው አሁን ግን የተመቻቸ በከተማ እንጂ በገጠር የማይገኘው ከነሙሉ ቁሳቁስ ደረጃው የተጠበቀ ትምህርት ቤት ኢማጂን ዋንዴ ስለገነባልን አመስግኑልኝ።
አሁን ወላጆች ለኛ ዳስ አይመጥነንም ዳስ ብቻ ሳይሆን በዚህ ምቹ መማሪያ ክፍሎች ሆነንም በትምርታችን በቅተን ካልወጣን በዚህ ጊዜ ቡቆች ሆነ መውጣት አሁን ይያጋጠሙን ያሉ ችግሮች ለማሸነፍ አሁን የምናስተምራቸው ልጆች በቅተው ሲወጡ ነው በቅተው ለመውጣት የወላጆች ድጋፍ በጣም አስፈላጊ ነው ልጆቻችን በሚገባ በቅተው እንዲወጡ መምህራን ዜግነታው ሐላፊነታቸው እንዲወጡ ይመክራሉ ዜግነታው ሐላፊነትኩም ዚያዳ ንፍትዋጾ እግረ መገድ ደክላው አይደለም ኢማጂን ዋንዴ በእንባላጀ ወረዳ ጣቢያ አጸላሙ ለአንደኛ ደረጃ ትምህርት ቤት ገንብቶ ያስመረቀ ሲሆን በነሱ ወረዳ ቦራም ትምህርት ቤት እየገነባ እንደሚገኝ ታውቋል። ብልጽግና ፓርቲ የኢትዮጵያውያን በተለይም የአማራ ህዝብን ጥያቄዎች የመመለስ አቅም የለውም ሲሉ ከድምጽ ያነ ቴሌቪዥን ጋር ቆይታ የነበራቸው የአብን ሊቀመንበር ዶክተር ደሳለኝ ጫኔ ተናገሩ። ዶክተር ደሳለኝ ያያይዘውም ብልጽግና ፓርቲ ከምርጫ ቦርድ እውቅና ያገኘበት መንገድ ጥያቄ እንደፈጠረባቸው ገልጸዋል። መድሃኒ የግደይ ተጨማሪ አለው። በቅርቡ ውህደት ፈጽም ያለው በማለት የተቋቋመው ብልጽግና የተሰኘው ፓርቲ አነጋጋሪነቱን ቀጥሏል። ከጣቢያችን ጋር በወቅታዊ ጉዳዮች ዙሪያ ቆይታ ያደረጉት የአብን ዋናው ሊቀመንበር ዶክተር ደሳለኝ ጫኔ ብልጽግና የኢትዮጵያ ህዝብ ጥያቄን የመመለስ አቅም እንደሌለው ነው የተናገሩት። ብልጽግና የአማራ ህዝብን ለመወከል የሞራል ልዕልና የሌለው ከመሆኑ በተጨማሪ የህዝቡን ጥያቄ ለማዳመጥም ቢሆን ዝግጁ አይደለም ብለዋል። ብልጽግና የአማራን ህዝብ ጥያቄዎች ይመልሳል ብዬ አላስብም። በኔ በኩል የአማራን ጥያቄዎች መመለስ ብቻ ሳይሆን የአማራን ጥያቄዎች ለማዳመጥ የተዘጋጀ ፓርቲ ነው ብዬ አላስብም። በመሰረቱ ውህደቱ የተፈጸመበት ግራውንዳቸው ምን እንደሆነ ግልጽ አልተደረገልንም። ለምሳሌ የአዲስ አበባ ጉዳይን በተመለከተ አዴፓና ኦዴፓ ልዩነቶች ነበራቸው። ግልጽ የሆነ የአቋም ልዩነት አዴፓ መራምደው አቋም ከኛ አቋም ጋር የሚያያዝ አዲስ አበባ የአዲስ አበባውያንና የሁሉም ኢትዮጵያውያን ዋና ከተማ ነች የሚል አቋም ነበረው። ኦህዴድ ደግሞ ኦዲፒ ከመሆኑ በፊት አዲስ አበባ በኦሮሚያ ምርት ስር የምትገኝ የኦሮሞ ከተማ ነች የሚል በጣም የሚያስገርም አቋም አራምዶ አይተናል። ይሄ ሰፊ አቋም ነው ባይዘይ በፖለቲካ ውህደቱ የማንን አቋም ተቀብለው ነው የመለሱት? ምርጫ ክርክር ላይ አሁን ብልጽግና አዲስ አበባን በተመለከተ የሚኖረው አቋም ምንድን ነው የሚሆነው? አዲስ አበባ የማንነች ሲባል አዴፓን ወክሎ የሚሄድ የብልጽግና ተከራካሪና ኦዴፓን ወክሎ የሚሄድ የብልጽግና ተከራካሪ ምንድን ነው የሚመልሱት? መልስ ያላቸው አይመስለኝም። በብልጽግና ውስጥ የአማራ ህዝብ ጥያቄ ይመለሰለታል ብዬ አላምንምም አልጠብቅምም። ሊያስመልሱበት የሚችል ቁመና ይኖራቸዋል ብዬ አላስብም። ሊቀመንበሩ ፓርቲው የተቋቋመበት ሂደትንም ህጋዊ አይደለም ሲሉ ተችቷል። ፓርቲያቸውን በብሔራዊ ምርጫ ቦርድ ለማስመዝገብ ከስምንት ወራት በላይ እንደፈጀባቸው የሚያስታውሱት ዶክተር ደሳለኝ ብልጽግና በሳምንታት ጊዜ ውስጥ ምዝገባ ማጠናቀቁን ጥያቄ እንደፈጠረባቸው አልሸሸጉም። ሰፊ የህግ ክፍተት ላይኖረው ይችላል። ነገር ግን አሁን ሌላ ፓርቲ እንደዚህ ውህደት ቢፈጽም በአንድ ሳምንት በሁለት ሳምንት ውስጥ መከናወን ይችላል ወይ ካልከኝ ጥርጣሬ አለኝ። ምክንያቱም እኛ ኦልሞስት ሁሉን ነገር ሰነድ አጠናቀን ምን ብለን ከስምንት ወር በላይ ፈጅቶብናል ሰርቲፊኬት ለማግኘት ማለት ነው። ኢትዮጵያ ከ1983 ዓመተ ምህረት ወዲህ ለተከታታይ 27 ዓመታት ፈጣን የሆነ የኢኮኖሚ እድገት ማስመዝገቧ ዓለም ባንክንና IMF-ን ጨምሮ ሌሎች ዓለም አቀፍ ተቋማት የመሰከሩት ሐቅ ነው። ኳርትዝ ጋር የተሰኘው መገናኛ ብዙሃን ኢትዮጵያ ከ1992 ዓመተ ምህረት አንስቶ እስከ 2008 ዓመተ ምህረት ድረስ ያስመዘገበችው የኢኮኖሚ እድገት ተአምራዊ በማለት ይገልጿል። IMF በዓለማችን ከ10 ሚሊዮን በላይ ህዝብ ካላቸው ሀገራት መካከለም ሶስተኛዋ ፈጣን የኢኮኖሚ እድገት ያስመዘገበች ሀገር ይላታል። ቢያንስ እስከ 2008 ዓመተ ምህረት ድረስ ዶክተር ደሳለኝም ኢትዮጵያ ይህን ፈጣን የኢኮኖሚ እድገት ማስመዝገቧ ላይ ክዱም። ይሁንና ባለፉት 2 ዓመታት የተስተዋለው ከፍተኛ ምጣኔ ሀብታዊ እድገት መቀዛቀዝና የሥራ አጥነቱን ቁጥር ማሻቀብ የወጣቱ ጥያቄ በአዲሱ አመራር ምላሽ ስላለማግኘቱ ያሳያል ብለዋል። ኢኮኖሚያችን ሲሪየስ የሆነ ስትራክቸራል ችግር ገጥሞታል። ፕሮዳክቲቪቲም ስታየው አግሪካልቸራል ፕሮዳክቲቪቲው የግብርና ምርታማነቱና የኢንዱስትሪ ምርታማነቱ በጣም ዝቅተኛ ነው።
ያ ዝቅተኛ መሆን ደግሞ የውጭ ኤክስፖርት ገቢን በከፍተኛ ሁኔታ ጎድቶታል። በምዕራብ ኦሮሚያ በሚገኙ ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች የኢንተርኔትና የስልክ አገልግሎት መቋረጡን የአካባቢው ነዋሪዎች ተናገሩ። የምዕራብ ኦሮሚያ ዲስትሪክት ባልደረባ የሆኑ ግለሰብ እንደተናገሩት የኢንተርኔት አገልግሎቱ ከተቋረጠ 5 ቀናት ተቆጥረዋል። የነቀምቴ ከተማ ነዋሪ የሆኑና ስማቸው እንዳይጠቀስ የጠየቁ ግለሰብ ሞባይል ዳታም ሆነ ዋይፋይ መስራት ካቆመ ቆይቷል። እዚህ ካለው ኢትዮ ቴሌኮምም ምንም አይነት ምላሽ ማግኘት አልቻለም ብለዋል። የሆሮ ጉድሩ ወለጋ ዞን ዋና ከተማ የሆነችው ሻምፑ ነዋሪ በበኩላቸው ኢንተርኔት ሙሉ በሙሉ ከተቋረጠ 5 ቀናት ማለፉን ጠቅሰው የስልክ አገልግሎትም ቢሆን አልፎ አልፎ እንጂ አብዛኛውን ጊዜ እንደማይሰራ ተናግረዋል። ምዕራብ ኦሮሚያ በኮማንድ ፖስት ስር መተዳደር ከጀመረች ወራቶች አልፈዋል ያለው ዘገባው አካባቢው በኮማንድ ፖስት መተዳደር ከጀመረ ወዲህ የስልክ ኢንተርኔትና የሰዎች እንቅስቃሴ ላይ በተለያዩ አጋጣሚዎች ገደብ እንደሚጣል ነዋሪዎች ተናግረዋል። የስልክና የኢንተርኔት አገልግሎቶች ለምን እንደተቋረጡ ለማወቅ ወደ ኢትዮ ቴሌኮም ምዕራብ ሪጅን ብንደውልም ምላሽ የሚሰጠን በማጣታችን ጥረታችን አልተሳካም። ይሁን እንጂ ለጉዳዩ ቅርበት ያላቸው የኢትዮ ቴሌኮም ባልደረባ ለቢቢሲ እንደተናገሩት የስልክና ኢንተርኔት አገልግሎቱ እንዲቋረጥ የተደረገው በቴሌ ከፍተኛ አመራሮች ትዕዛዝ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ ወይዘሪት ጨረር አክሊሉን በዞኖቹ ውስጥ የኢንተርኔትና የስልክ አገልግሎት ለምን እንደተቋረጠ ቢጠየቁም አሁን አስተያየት መስጠት እንደማይችሉና በቅርቡ በጉዳዩ ላይ መግለጫ እንደሚሰጡ ተናግረዋል ሲል ቢቢሲ ዘግቧል። የኢትዮጵያና ግብጽና ሱዳን የውሃ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ የቴክኒክ ጉዳይ ላይ የሚያተኩረውን ስብሰባቸውን ከዛሬ ጀምሮ ለሁለት ቀናት በአዲስ አበባ ያካሂዳሉ። የመጀመሪያው የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ የዛሬ ወር ህዳር 29 ቀን 2012 ዓ.ም የተካሄደ ሲሆን ተከታዩ ስብሰባቸው ደግሞ በመጪው ሳምንት ጥር 4 ቀን 2012 ዓ.ም ይካሄዳል ተብሎ ይጠበቃል። ሶስቱ ሀገራት በዋሽንግተን ዲሲ በደረሱት ስምምነት አማካኝነት እስከ ጥር 6 ቀን 2012 ዓ.ም ድረስ ስምምነት ላይ ካልደረሱ እንደ አውሮፓውያኑ አቆጣጠር ካርቱም ላይ የህዳሴ ግድቡን አስመልክቶ የተፈረመው ስምምነት አንቀጽ 10 ተግባራዊ እንዲሆን ይደረጋል ሲል ኢዜአ ዘግቧል። ተመልካቾቻችን ዜናዎቻችን እዚህ ላይ ያበቃን። ከቀሪው የጣቢያችን ፕሮግራሞች ጋር መልካም ምሽት።